ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ስጋ በቢንስና በቺሊ ነው። በጣም አሪፍ ትወዱታላችሁ። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ደቃቅ ስጋ አለኝ። ጮማ ቢኖር ጥሩ ነው፣ ቅባት ቢኖር አሪፍ ነው። በጣም ሳይሆን በመጠኑ። እዚህ ጋር ቺሊ ወይም ፍሬሽ ቃሪያ አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ቲማቲም አለኝ የቆቆ የተጠቀምኩት፣ እዚህ ጋር ፓፕሪካ አለኝ፣ ኦሪጋኖ እና ኪዩሚን እና ቺሊ ፓውደር አለኝ። እነዚህ ናቸው የምንጠቀመው። እዚህ ጋር ፔፐር አለኝ፣ እዚህ ጋር ደግሞ ቢንስ አለኝ። ቢንስም የተጠቀምኩት የቆርቆሮ ነው። የቆርቆሮ ነገር ስትጠቀሙ በደንብ አርጋችሁ ጠቡ። ወደ አሰራሩ እንሄዳለን። እሺ ድስት ወይም መጥበሻ እንጥዳለን። ከዛ ዘይት እንጨምራለን። ከዛ ስጋችንን ለ4 እና ለ5 ደቂቃ እንጠብሳለን ማለት ነው ስጋችንን። ከዛ ቀጣዩን አብረን ያለን ይሄን ለ4 ለ5 ደቂቃ እንጠብሳለን ከዘይቱ ጋር። እሺ ይኸውላችሁ አሁን ነጭ ሽንኩርትና ሽንኩርት እንጨምራለን። ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን ያለን እሺ አሁን እንጨምራቸዋል። ለ5 ደቂቃ እናብስላለን ማለት ነው። ሽንኩርቱ ስጋው ነጭ ሽንኩርቱ የተጠበሰ ነው። ከዛ ምን እንጨምራለን? ጨው፣ ፔፐር፣ ከዛ ኦሪጋኖ፣ ኪዩሚንና ፔፐርና ቅመም እንጨምራለን። ከዛ ቺሊ እንጨምራለን። ከዛ ደግሞ ፔፐር እንጨምራለን፣ ትልልቁ ቃሪያ። ከዛ ምን እንጨምራለን? ቢንስ እንጨምራለን። ቢንሳችሁን በደንብ አርጋችሁ ጠቡ። ከዛ ይሄንን ለ5 ደቂቃ በደንብ አርገን እንጠብሳለን፣ እናዋሃዳለን። እጃችሁ ሰርፍ እየጠበሳችሁ እንደዚህ ለ5 ደቂቃ በደንብ ጠብሳላችሁ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቢንሱ፣ ቅመሙ፣ ቃሪያው በደንብ እየተጠበሰ እዚህ ጋር ደርሷል። ከዛውን ቲማቲም ውሃ እንጨምራለን። እሱም ለ7 ለ8 ደቂቃ እናበስላለን ማለት ነው። የቆርቆሮ ነው ቲማቲም የተጠቀምኩት። ከፈለጋችሁ ሰዎች መጠቀም ትችላላችሁ። ይሄንን ለ7 ለ8 ደቂቃ በደንብ አርገን እናዋሃድና እናብስላለን። ክዳን ያስፈልገናል። እሳታችሁን ማከለኛ አርጋችሁ መጥበስ ማለት ነው። መጥጥና አሪፍ ነው፣ ትወዱታላችሁ። ይሄንን ክዳን ያስፈልገናል። ከዛ ለ8 7 ደቂቃ በደንብ አርገን እናብስላለን። እሳታችንን ማከለኛ አርገን ከ7 ከ8 ደቂቃ በኋላ ቀጣዩን እናያለን። ዋው አያችሁ እንዴት እንደሚያምር! ዋው አሪፍ ሆኗል፣ ምርጥ ሆኗል። ምን እናደርጋለን መሰላችሁ? እርጥብ ቅጠል እንጨምራለን። የድንብላል እርጥብ ቅጠል እንጨምራለን። ከዛም እንደምናደርገው በጠረጴዛ ዙሪያ እንገናኛለን ማለት ነው። በጠረጴዛ ዙሪያ ያገኛቸዋለሁ። እሺ ይኸውላችሁ ተሰርቶ እንዲያምሩ በጣም አሪፍ ሆኗል። ይኸው ዋይት ራይስ አድርጌበታል፣ ነጭ ሩዝ፣ ከላይ ደግሞ የድንብላል እርጥብ ቅጠል አለው። እንደዚህ በጣም አሪፍ። ከፈለጋችሁ ቤክ ፖቴቶ አድርጋችሁ በድንች እንደዛ መመገብ ትችላላችሁ። የዛሬ ቪዲዮ ይሄ ነበር። በጣም አሪፍ ቪዲዮ ነው። ሲምፕል እና ቀላል ነው። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ቻው።